ጤና ይስጥልን እንዴት አላችሁ የዚህ ዘመን ኢትዮጵያዊ መሆን የማያሳየን ነገር የለም በህፃንነት የዳህንባት ምድር ላይ ዳዴ ብለን የተፈጨረጨርንባት መሬት ላይ ወፍ ቆመች እየተባለን እርምጃ የተለማመድንባት ይህቺ ምድር ላይ ለማሰብ በሚከብድ ፍጥነት መፈትለክ የሚያስችል የቴክኖሎጂ ደረጃ ላይ ደርሰናል ማሽኖች በእግሮቻችን ፍጥነት እንዳንተማመን ያደርጉን ያደቡብን ይመስላል በርግጥ ለዚህ የፍጥነት ደረጃ ያደረሱን እንቅልፍ የማይወስዳቸው ቅን የሳይንስ ሰዎች ናቸው እናመሰግናለን በዛሬው ቪዲዮአችን እስከ 2020 ድረስ በተደረሰበት ቴክኖሎጂ የሰው ልጅ የመቀናጣት ደረጃ ከታዩት በፍጥነትና በደህንነት ከተጨበጨበላቸው መኪኖች መካከል 10ሩን ልናሳያችሁ ነው መኪኖቹ አሽከርካሪውንና ሌሎችን በተሽከርካሪ ውስጥ ያሉትን ሁሉ ምቾትና ደህንነት እንዳያጓድሉ አቅም እስከፈቀደ የተለፋባቸው ናቸው ሬዝቫኒ ታንክ ኤክስ አዲሱ የሬዝቫኒ ሞተርስ ምርት ነው ለስከዛሬው በአለማችን በአቅማቸው አያልነት ከተጨበጨበላቸው ኤስዩቪ መኪኖች መካከል አንደኛው ነው አምራቹ ሬዝቫኒ ሞተርስ የሚገኘው ዩናይትድ ስቴትስ ውስጥ ነው ይህ መኪና 5 ሜትሮች የሚረዝም ሲሆን ክብደቱ ደግሞ 2 ቶንስ ነው። አራት ሰዎችን ማንፈላሰስ ይችላል። የምቾቱና የደህንነቱ ነገር ተፈትሾ ተጨብጭቦለታል። 1000 የፈረስ ጉልበትን የሚልቅ ጉልበት አለው። 260 ኪሎ ሜትሮችን በሰዓት ውስጥ የመብረር ፍጥነት አለው። ካርል ማንኪንግ ይህ ቅንጡ መኪና ካርል ማንኪንግ ይባላል። የሚመረተው ጣሊያን ውስጥ ነው። 6 ሜትሮች ርዝመትና 6 ቶንስ ክብደት አለው። ባሽዋ በተሞላ አስቸጋሪ መንገድ ላይ ሳይቀር ያለ ችግር መፈትለክ ይችላል። 367 ሆርስ ፓወር አለው። በዚህ የኢንጂን ጉልበቱ 140 ኪሎ ሜትሮችን በሰዓት ውስጥ ይበራል። 7 ሰዎችን አንቀባሮ መያዝ በሚያስችል ሁኔታ ተሰርቷል። ይህ መኪና በ2 ሚሊዮን ዶላር ውስጥ ብቻ ለገበያ ቀርቧል። እስኪ ወደ ኢትዮጵያ የዘመናችን ብር አባዙልኝ። BMW X5 Protection ይህንን መኪና በከፍተኛ ጥንቃቄ የጥያቄዎችን ፍላጎት ለማሟላት ተብሎ በጀርመን ካምፓኒ የተሰራ ምርጥ መኪና ነው። መኪናው ብረት ለበስ ነው። 4.9 ሜትር ርዝመቶችና 3.2 ቶንስ ክብደት አለው። ኢንጂኑ 530 ሆርስ ፓወርም አለው። በዚህ ጉልበቱ ታዲያ 210 ኪሎ ሜትሮችን በሰዓት ውስጥ ሊገሰግስ ይችላል። ይህ ብረት ለበስ መኪና 4 ሰዎችን ተንከባክቦ ያስጉዟል። አባጣ ጎርባጣውን ያለ ጉዳት ማለፍ የሚያስችል ብረታማ ጎማዎች አሉት። ቶዮታ ላንድ ክሮዘር 200 የሞዴሉ ባለቤት ጃፓናውያን ቢሆኑም ብረት ያለበሰው ግን የራሻው ካምፓኒ ሪዳ ካርስ ነው። አሸዋማና ጭቃማ መንገዶችን ያለ ችግር እንዲያልፍ ተደርጎ ተሰርቷል። 5 ሜትሮች ርዝመትና 3.3 አካባቢ ቶንስ ክብደትም አለው። 5 ሰዎችን አንፈላሶ በ230 ሆርስ ፓወር ኢንጂኑ 200 ኪሎ ሜትሮችን በሰዓት ውስጥ ይፈተለካል። ውስጡ መቆጣጠሪያ ካሜራ አለው። ጎማዎቹም ሪንፎርስድ ናቸው። ቤክሊ ቤንቴጋ ትባላለች። ይህ እንግሊዝ ውስጥ የተመረተ በዓለማችን በፍጥነታቸው ከተሞግሱት መኪናዎች ውስጥ መካከል አንዱ ነው። ልብሱን ያለበሰው ደግሞ የካናዳው ኢንካስ የተባለው ካምፓኒ ነው። 5.1 ሜትሮች ርዝመትና የአርምሮ ክብደት ሳይካተት 2.5 ቶንስ ክብደት አለው። ባለ 600 ሆርስ ፓወር ኢንጂን ስላለው 300 ኪሎ ሜትሮችን በሰዓት ይገሰግሳል። የመኪናው ውበትና አሰራሩ ለከፍተኛ ቅንጦትና ምቾት የተመቸ ነው። Lexus LX 570 በጃፓን 1995 ጀምሮ ሲመረቱ የቆዩት የLexus መኪናዎች መካከል ትልቁ SUV ነው። የዚህን መኪና ልብስ የሰራው ሪዳ ካርስ ነው። 5 ሜትር ርዝመትና የአርመሮ ክብደት ሳይካተት 6.2 ቶን ይከብዳል።
በ360 ሆርስ ፓወር 220 ኪሎ ሜትሮችን በሰዓት ውስጥ ይገሰግሳል። ሰባት ሰዎችን አመታችቶ ሚያዝ የሚያስችል ትልቅ መኪና ነው። ቢጎዳ እንኳን ጉዞን እንዳቋርጥ ተደርጎ ታስቦ ጎማው ሪንፎርስ ተደርጓል። ሊንከን ናቪጌተር ይህ ያበደ መኪና የሚመረተው ዩናይትድ ስቴትስ ውስጥ ነው። የውስጥና የውጫዊ ክፍሉ ጥንቅቅ ተደርጎ የተሰራ በመሆኑ መኪናው ተወዳጅ ነው። ብረት ያለበሰው ኢንካስ የተባለው ካምፓኒ ነው። 5.6 ሜትሮች ርዝመትና 2.6 ቶንስ ክብደት አለው። ባለ 460 ሆርስ ፓወር ኢንጂን ያለው ስለሆነ 252 ኪሎ ሜትሮችን በሰዓት ውስጥ ይበራል። ሰባት ሰዎችን የሚያንፈላስስ ውስጣዊ ክፍል ስላለው ተወዳጅ ነው። ሪንፎርስስ ጎማው ደግሞ በየትኛው ማስቸጋሪ መንገድ ላይ ቢሄድ ቢነዱበት አያሳቅቅም። ሬንጅ ሮቨር አውቶባዮግራፊ በውበቱና በብቃቱ የተጨበጨበለት ይህ መኪና የተመረተው እንግሊዝ ውስጥ ነው። 5.2 ሜትሮች ርዝመት 5.2 ሜትሮች ርዝመት የአርምሮ ክብደት ሳይካተት ደግሞ 2.2 ቶንስ ክብደት አለው። ደህንነትንና ምቾትን አስተባብሮ እንዲይዝ ተደርጎ የተሰራ ውስጣዊ ክፍልም አለው። ኢንጂኑ 518 ሆርስ ፓወር ስላለው 225 ኪሎ ሜትሮችን በሰዓት ይገሰግሳል። የደህንነት ስጋት ያለባቸው ሰዎች የሚመርጡት አይነት መኪና ነው። ሴንትሪ ሲቪላን 2020 ይህ መኪና ውበት፣ ጥንካሬንና ፍጥነትን ሶስቱንም የያዘ በሲቪላን ተመራጭ መኪና ነው። መኪናውን ልብስ ያለበሰው ኢክላስ የተባለው ካምፓኒ ነው። ዳገትና ቁልቁለት፣ አባጣና ጎርባጣ መንገዶች አያዳክሙትም ተብሎለታል። 6 ሜትር ርዝመት አለው። 6 ሰዎችንም የሚያንፈላስስ አድርገው ሰርተውታል። ምቹና ውብ ነው። 330 ሆርስ ፓወርም አለው። እንደ ሌሎቹ ሁሉ ጎማው ሪንፎርስስ በመሆኑ በምንም አይነት መንገድ ላይ ለመንዳት አያስፈራም። ለደህንነት ጉዳይ ተመራጭ የሆኑትን መኪናዎች በዛሬው ቪዲዮአችን አይታችኋል። ቪዲዮውን ከወደዳችሁት ላይክ እና ሼር ማድረጋችሁን አትርሱ። እንዲህ ያሉትን ተወዳጅ ቪዲዮዎች ሁሌ ለማግኘት ቻናላችንን ሰብስክራይብ የማድረግ መብታችሁን በአግባቡ ተጠቀሙበት። የደውሏን ምልክት ብትጫኑ ከለቀቅናቸውና ከምንለቃቸው ቪዲዮዎች መካከል አንዷም ሳትቀር ሁሉም ይደርሳችኋል። እናመሰግናለን።